ሰላም ጤና ይስጥልን የባርኮት መዝናኛ ቻናል ተከታታዮቻችን ይህ የባርኮት የዜና ሰዓታችን ነው ለኢትዮጵያ የሚሰጥ የገንዘብ ድጋፍ ይቀንሳል በሚል የሀገርን ጥቅም አሳልፎ የሚሰጡ ሳኔ ተቀባይነት እንደማይኖረው የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ተናገሩ ለኛ የሚሰጥን የገንዘብ ድጋፍ በመቀነስ ኢትዮጵያን አንበርክኮ የማትፈልገውን ሳኔ በዜጎቿ ላይ እንድትወስድ ሊያደርግ የሚችል ምንም አይነት ኃይል አይኖርም ብሏል አሜሪካ ለኢትዮጵያ ከምትሰጠው ድጋፍ ውስጥ 100 ሚሊዮን ዶላር በላይ በጊዜያዊነት መያዟን ሰሞኑን ገልጻለች። ውሳኔው ከህዳሴው ግድብ የማደራደር ሂደት ጋር እንደሚያያዝ አሜሪካ ብትገልጽም በኢትዮጵያ በኩል ውሳኔው ትክክል አለመሆኑንና ያላትን ትክክለኛ አቋም ለአሜሪካ አምባሳደር ማስረዳታቸውን አምባሳደር ሬድዋን ገልጿል። ውሳኔው ድርድሩን በማሳለጥ በኩል አውንታዊ ተጽዕኖ እንደማይኖረውና ትክክለኛ እንዳልሆነ አስረድተናልም ነው ያሉት። በመሆኑም የሚደረጉ ድጋፎች ከኢትዮጵያ ሉዓላዊነት ጋር የሚወዳደሩ አለመሆኑ በውሳኔው ላይ ውይይቶች መደረጋቸውንም ገልጸዋል። ከኢትዮጵያ ጋር ወዳጅነትን በመቀነስና የሚደረጉ ድጋፎችን በማስቀረት የማትፈልገውን ውሳኔ በዜጎቿ ላይ እንድትወስድ ሊያደርግ እንደሚችልም አስረድተዋል። እንደ ሚኒስትር ዴታው ገለጻ ኢትዮጵያ በግድቡ ላይ ያላት አቋም ምክንያታዊና ህጋዊ መነሻ ያለውና ሌሎችንም ለመጉዳት አለመሆኑን በውይይታቸው ወቅት ማስረዳታቸው ተገልጿል። የግድቡ ግንባታ በሚሰጥ ወይም በሚቀር የገንዘብ ድጋፍ የሚወሰን አለመሆኑንም ተናግሯል። የሞኖ ወደ 120 አመታት የቀጠቀረበው የአሜሪካና የኢትዮጵያ ወዳጅነት እንደሚቀጥልም ያረጋግጡት ለረጅም አመታት የቆየውን የሁለቱ ሀገራት ወዳጅነት ውሳኔ የሚመጥን ባለመሆኑ የአሜሪካ መንግስት መልሶ ያየዋል የሚል እምነት እንዳላቸውም ገልጸዋል። በሌላ በኩል ባለማገሮችና ለማቀፍ ተቋማት ድርድሩ በአፍሪካ ህብረት በኩል እንዲደረግ ተስማምተው በተጀመረበት ወቅት ድጋፉ እንዲቆይ መወሰኑ ትክክል አለመሆኑን መወያየታቸውን አስረድተዋል። በአሜሪካ በኩል እንደነዚህ አይነት ውሳኔዎች መታየታቸው ግብጽን የበለጠ ኢፍትሃዊ አቋሟን አጠናክራ እንድትቀጥል የሚያደርጋት መሆኑንም አምባሳደር ሬድዋን ተናግረዋል። የፌደራል መንግስት በህውሀት ላይ ያሳየ ያለው ከመጠን ያለፈ ትዕግስት እንዲያበቃ ተጠየቀ። የፌደራል መንግስት በህውሀት ላይ ያሳየ ያለውን ከመጠን ያለፈ ትዕግስት እንዲያቆምና የህግ የበላይነትን ማስከበር እንዳለበት የክልሉ ወቅታዊ ሁኔታ ያገባናል የሚሉ የትግራይ ክልል ተወላጆች ጠየቁ። መንግስት በህውሀት ላይ ያሳየ ያለው ከመጠን ያለፈ ትዕግስትም ለትግራይ ህዝብ ያለውን ክብር ያሳየ መሆኑን ገልጸዋል። አሁን ያለው የትግራይ ሁኔታ ያገባናል የሚሉ የክልሉ ተወላጆች ህውሀት በትግራይ ክልል ያካሄደው ያለው ምርጫ ህገ መንግስታዊ ነው ብለዋል። በአሁኑ ወቅት ዓለም አቀፍ የጤና ስጋት የሆነው እና በርካታ ሰዎችን እየቀጠፈ ያለውን የኮሮና ወረርሽኝን ለመከላከልና ዜጎችን ለመጠበቅ ሲባል በሄራይ ምርጫ ህግን ተከትሎ እንዲራዘም መደረጉ ተገቢ ነው ብለዋል። በዚህም መንግስት በህገ መንግስቱ አንቀጽ 62 ለፌደሬሽኑ ምክር ቤት በተሰጠው ስልጣንና ተግባር መሰረት ህገ መንግስቱን የመተርጎም ስልጣን ህግን ተከትሎ ምርጫው እንዲራዘም ማድረጉን ማውስተዋል። በመላው ዓለም በርካታ ሀገራት ሊያካሄዱት የነበረው ምርጫ በኮሮና ስጋት እንዲራዘም ማድረጋቸውን ማንስተዋል። ይሁን እንጂ ህውሀት በትግራይ ክልል አካሄደዋለሁ የሚለው ምርጫ የኮሮና ወረርሽኝ ስርጭትን ያላገናዘበና ህገ ወጥነት ነው ያሉት የህገ መንግስቱን አንቀጽ 102 ምርጫ ቦርድ በፌደራልና በክልል የምርጫ ክልሎች ነፃና ትክክለኛ ምርጫ በገለልተኝነት እንዲያካሄድ ከማንኛውም ተጽዕኖ ነፃ የሆነ ብሔራዊ ምርጫ ቦርድ እንደሚያቋቁም ገልጸዋል። ህውሀት በትግራይ ክልል የምርጫ ኮሚሽን የማቋቋምና ምርጫ የማካሄድ ስልጣን እንደሌለው በማንሳት በግልጽ የህገ መንግስት ጥሰት እየፈጸመ ነው ያሉት ወረርሽኙ በክልሉ በስፋት እየተንሰራፋና የሟቾች ቁጥር እየጨመረ ባለበት በአሁኑ ወቅት ምርጫ አካሄዳለሁ ማለቱ ለህዝቡ ግድ እንደሌለው የሚያመለክት መሆኑንም ገልጸዋል። የፌደራል መንግስት እስካሁን በህውሀት ላይ ያሳየው ትዕግስት ለትግራይ ህዝብ ያለውን ክብር የሚያሳይ ቢሆንም በቀጣይ ህግን ማስከበር አለበት ብለዋል። በህውሀት አፈናና ጭቆና የክልሉ ህዝብ ከፍተኛ ችግር ላይ በመሆኑ መፍትሄ ያሸዋል ያሉት አስተያየት ሰጪዎቹ ህውሀት ህገ መንግስታዊ ጥሰት እየፈጸመ ከመሆኑ ባሻገር በፌደሬሽን ምክር ቤት ውክልና ያላቸውን ብሔር ብሔረሰቦችና ህዝቦችን ንቀቱን ያሳየበት ድርጊት ነው ያሉት የህውሀት ህገወጥ ተግባር ላለፉት 2 አስርተ ዓመታትም እንደነበር አስታውሰው አሁንም እንደቀጠለበትና ህውሀታውን ለሚያካሄዱ ያሰበው ምርጫም በትክክል የህዝብን የስልጣን ባለቤትነት ለማረጋገጥ የተሰናዳ ሳይሆን በተቃርኖ ቆሞ ግጭትና ጠባጫሪ ለመሆን ያለመ ነው ብለዋል። የትግራይ ክልል ህዝብ በተወሰኑ ቡድኖች የከፋ ችግር ውስጥ ከመግባቱ በፊት የፌደራሉ መንግስት የህውሀት እኩይ ተግባርን ማስቆም አለበት ነው ያሉት። የፌደራል መንግስት ለሚወስደው እርምጃ በትግራይ ያገባናል የሚሉ ወገኖች ሙሉ ድጋፍ እንደሚያደርጉም አረጋግጠዋል። የመኪና ታርጋ በኤሌክትሮኒክ ዘዴ የመስጠት ሙከራ ትግበራ በሚቀጥለው ሳምንት ይጀምራል። የፍጥነት መገደቢያ የሚገጠምላቸው ተሽከርካሪዎች የመኪና ሰሌዳ በኤሌክትሮኒክ ዘዴ የሚያገኙበት የሙከራ ትግበራ በሚቀጥለው ሳምንት እንደሚጀምር ተገልጿል። የህዝብ ትራንስፖርትና የከባድ ጭነት አሽከርካሪዎች እስከ መስከረም 1 የፍጥነት መገደቢያ መሳሪያ እንዲያስገጥሙም የጊዜ ገደብ ተሰጥቷቸዋል። የመገናኛ ብዙሃን ባለሙያዎች በአዲስ አበባ የፍጥነት መቆጣጠሪያ መሳሪያ የሚገጥሙ ተቋማት የሥራ እንቅስቃሴንም ተመልክተዋል።
ፍጥነት ጠብቆ አለማሽከርከር በኢትዮጵያ ለሚከሰቱ የትራፊክ አደጋዎች ዋነኛ መንስኤ ከሆኑ ምክንያቶች መካከል የሚጠቀስ ነው። የተሽከርካሪዎችን ፍጥነት መቀነስ ዓላማ ያደረገ የተሽከርካሪዎች የፍጥነት መገደቢያ መሳሪያ ስለ መግጠምና ስለ ማስተዳደር የወጣ መመሪያ ከታሳስ 2011 ዓ.ም ጀምሮ ተግባራዊ እየሆነ ይገኛል። መመሪያው አማካኝ የፌደራል ትራንስፖርት ባለስልጣን የኢትዮጵያ ደረጃዎች ኤጀንሲ ያስቀመጣቸውን መስፈርቶች ለማሟሉ ተቋማትም የፍጥነት መገደቢያ መሳሪያ የመግጠም የብቃት ማረጋገጫ ፈቃድ ሰጥቷል። በዚሁ መሰረትም ባለስልጣኑ ለ42 ተቋማት የብቃት ማረጋገጫ ፈቃድ ሰጥቶ እስካሁን 28ቱ ወደ ስራ ገብተዋል። የፌደራል ትራንስፖርት ባለስልጣን የኮሙኒኬሽን ዳይሬክተር አቶ ይግዛው ዳኘው መመሪያው ወጣው በፍጥነት ምክንያት የሚከሰተውን የትራፊክ አደጋ ለመቀነስ መሆኑንም ገልጸዋል። የፍጥነት መገደቢያ የሚገጠምላቸው ተሽከርካሪዎች ታርጋ በኤሌክትሮኒክ ዘዴ የሚያገኙበት የሙከራ ትግበራ በሚቀጥለው ሳምንትም እንደሚጀምር ነው ያመለከቱት። አገልግሎቱ በሙከራ ደረጃ ለ10 ቀናት በገላን ደረቅ ወደብ የሚጀመር ሲሆን በትግበራው መሰረት ተሽከርካሪዎችን ወደ ሀገር ውስጥ የሚያስገቡ አስመጪዎች ተሽከርካሪዎቹን ኦንላይን ይመዘግባሉ ብሏል። በመዝገባው አስመጪውና ፍጥነት መገደቢያ ገጣሚው ተቋም በኦንላይን ውል በማሰር ተሽከርካሪው ከወደብ ሲለቀቅ የመግጠሙን ስራ እንደሚያከናውኑ ተቀሷል። የፌደራል ትራንስፖርት ባለስልጣን በሲስተሙ አማካኝነት የፍጥነት መገደቢያ መሳሪያ መገጠሙን አረጋግጦ ፈቃድ በመስጠት በመዲናው ለሚገኙ ክፍለ ከተሞች እንደሚያሳውቅም አስረድቷል። በክፍለ ከተሞቹ አገልግሎት የሚሰጡ አካላት በኤሌክትሮኒክ ዘዴ የተከናወኑ ስራዎችን በሲስተሙ ተመልክተው መሳሪያው የተገጠመለት ተገልጋይ ሲመጣ የመኪና ሰሌዳውን እንደሚያገኝም አመልክቷል። የሙከራ ትግበራው ተሞክሮ ተወስዶ አገልግሎቱ ወደ ሙሉ ትግበራ ሊገባ እንደሚችልና ማሻሻያም ካስፈለገ የአሰራር ስርዓቱ ማሻሻያ እንደሚደረግ አቶ ግዛው አብራርተዋል። የፍጥነት መገደቢያ እንዲገጥሙ ፈቃድ ከተሰጣቸው 42 ተቋማት 14ቱ ወደ ስራ ስላልገቡ ወደ ስራ እንዲገቡ እንደሚደረግና ካልሆነም ፈቃዳቸው እንደሚነጠቅም ተነግሯል። የፌደራል ትራንስፖርት ባለስልጣን የመንገድ ትራፊክ ደህንነት ዳይሬክተር አቶ ያዕቆብ በላይ በበኩላቸው የህዝብ ትራንስፖርትና የከባድ ጭነት አሽከርካሪዎች እስከ መስከረም 1 2012 ዓ.ም ድረስ የፍጥነት መገደቢያ መሳሪያ እንዲያስገጥሙ የጊዜ ገደብ እንደተሰጣቸውም ገልጸዋል። በተደጋጋሚ ጥሪ እንደተደረገና በጊዜ ገደቡ የማያስመዘግቡ ተሽከርካሪዎች በመመሪያው መሰረት ህጋዊና አስተዳደራዊ እርምጃ እንደሚወሰድም ያመለከቱት የመንግስት ተሽከርካሪዎችና የቤት መኪኖች በቀጣይ መሳሪያውን እንዲገጥሙ እንደሚደረግ፣ አሁን ለጊዜው ግን ትኩረት የተሰጣቸው ይበልጥ አደጋ አድራሽ በተባሉ የተሽከርካሪ አይነቶች ላይ ነው ብለዋል። እስካሁን መመሪያው ተግባራዊ ከሆነበት ጊዜ አንስቶ 17258 ተሽከርካሪዎች የፍጥነት መገደቢያ መሳሪያ እንደተገጠመላቸው አቶ ያዕቆብ አስረድተዋል። ከውጭ በሚገቡ ሁሉም ተሽከርካሪዎች ላይ መሳሪያው እየተገጠመላቸው እንደሚገኝም ገልጸው መሳሪያውን የመግጠም ስራው ከአዲስ አበባ በተጨማሪ በአማራ፣ ትግራይና ደቡብ ክልሎችም ስራው መጀመሩን ገልጸው በሌሎች ክልሎችም ይቀጥላል ብለዋል። የተሽከርካሪዎች የፍጥነት መገደቢያ መሳሪያ ስለ መግጠምና ስለ ማስተዳደር የወጣው መመሪያ በኢትዮጵያ በሚገኙ ሁሉም አሽከርካሪዎች ላይ ተፈጻሚ እንደሚሆንም ታውቋል። የኢትዮጵያዊነት አስተሳሰብ አሁን ላይ ጸጥ እንዳለ ባህር ሆኖ እንደሚታይ፣ ይሁንና በሀገሪቱ ያለው እውነታ ኢትዮጵያዊነት ጠፍቷል፣ ዘረኝነት ነግሷል በሚባል ደረጃ የሚሰላ እንዳልሆነ የኢዜማ ምክትል ሊቀመንበር አቶ አንዱዓለም አራጌ አመለከቱ። የኢዜማ ምክትል ሊቀመንበር አቶ አንዱዓለም አራጌ እንዳስታወቁት በአሁኑ ወቅት በሀገሪቱ የኢትዮጵያዊነት አስተሳሰብ አሁን ላይ ጸጥ እንዳለ ባህርና ዝም ብሎ እንደሚፈስ ውሃ ጎልቶ አይሰማም። በሌላ በኩል ደግሞ ጥቂቶች እንደሚረበሽ ሞተር ድምፅ እያሰሙ በባህሩ ላይ የሚሄዱ ጀልባዎችን መስሎ በመታየት ጩኸታቸው የኢትዮጵያዊነት አስተሳሰብ የአንድነት መንፈስ የሌለ አስመስለውታል። ምንም እንኳን በአሁኑ ወቅት በየአካባቢው የሚታየው ብሔር ተኮር ግጭት በሀገሪቱ አገራዊ አንድን የአገር ፍቅር ስሜት የጠፋ ቢያስመስሉትም ህዝቡ ጉዳቱ የከፋ እንዳይሆን ያደረገው ሁለንተናዊ ጥረት ተቻችሎ የመኖርና ኢትዮጵያዊነት ዛሬም በሁሉም ዜጋ ልብ መኖሩን ያመላከተ መሆኑን አስታውቀዋል። ለዚህ ደግሞ በቅርቡ በኦሮሚያ ክልል ተከስቶ የነበረው ችግርና ህዝቡ ያደረገው ትብብር አብነት ተደርጎ ሊጠቀስ እንደሚችል ነው የተናገሩት። ኦሮሚያ ላይ አሁን በተፈጠረው ሁኔታ ችግሩን ያቆመው ህዝቡ ነው። ህዝቡን ያቆመው ደግሞ የባጀ የኖረ ኢትዮጵያዊነት ስሜት፣ ተቻችሎ የመኖር እሴቱና ሃይማኖታዊ መርሁ ነው ያሉት። ጽንፈኞች የሌላ ብሔር ተወላጆችን በመከታተል ጥቃት ሲያደርሱ ህዝቡ በጉያው በመሸሸግ ለመከላከል ጥረት ማድረጉንም አመልክተዋል። እንደ አቶ አንዱዓለም አራጌ ገለጻ በ1997 ዓ.ም ኢትዮጵያዊነት ሞተ ሲባል ሀገሩን ሞልቶ የቆመው አስቀድሞ ህዝቡ ውስጥ ስሜቱ ስለነበረ ነው። በተጨማሪም እነ ዶክተር አብይ ሲመረጡ ሆ በማለት የወጣው ይህ ህዝብ ስሜት አስቀድሞም በውስጡ ስለነበረ ነው ማለት በመሆኑም በአገሪቱ ኢትዮጵያዊነት ጠፍቷል፣ ዘረኝነት ነግሷል የሚባልበት ደረጃ ላይ አለመድረሱን ያሳያል ብለዋል። በአንዳንድ ሰዎች የብሔርተኝነት አስተሳሰብ ጫፍ ደርሷል በሚባልበት በትግራይ ክልል እንኳን ህዝቡ ለአገሩ ያለውን ፍቅር የሚያሳይበትን እድል ባለማግኘቱ እንጂ ሁኔታዎች ቢመቻቹለትና ነፃነቱ ቢጠበቅለት ኢትዮጵያዊነቱ ጎልቶ ሲወጣ ለኢትዮጵያዊነት ክብር ሲቆም እናየዋለን። ዛሬ ግን ህውሀት ስለሚጨፍርና ስለ ብሔር ብቻ ስለሚያወራ የትግራይ ህዝብ አንደበት ተደርጎ ሊወሰድ አይችልም ያሉት
እኛ ብናምንበትም ባናምንበትም ህገ መንግስቱን ያወጣው ራሱ ህውሀትም ሲመራበት ነበር። አሁን አላከበራችሁም እየተባልን ብዙ በደል ደርሶብናል። አሁን ግን መልሶ ራሱ የወለደው ልጅ ራሱ እየገደለ ነው። ይህ ደግሞ ተገቢ አይደለም ብለዋል። የትግራይ ህዝብ ከሌላው ኢትዮጵያ ህዝብ ጋር ደም የሚያቃባ ነገር ሰራዊት አዘጋጅቶ ማስፈራሪያና ዛቻ ማድረግ አይተበቅበትም። የሚያሳዝነው ነገር አንዱም የህውሀት ባለስልጣን ሄዶ አለመሞቱ ብቻ ነው። በተመሳሳይ የብልጽግና አመራር ሄዶ አይሞትም። የሚሞተው የኢትዮጵያ ህዝብ ነው። የሚጋደሉት ሁለት የኢትዮጵያ ልጆች ናቸው። ይህንን ግፊት እያደረገ ያለው ደግሞ በዋናነት ህውሀት የሚባል አንድ ድርጅት ነው። ህውሀት እንደ ሌሎቹ ታግሶ መጠበቅ ሲኖርበት በተለየ መንገድ ዴሞክራሲያዊ ፓርቲ ለመምሰል ሲል ህዝብ ለማጫረስ ጥረት እያደረገ መሆኑን አመልክተው እድሉ በነበረው ጊዜ ዴሞክራሲ በአገሪቱ ማስፈን ሳይችል አሁን ላይ ይህን ለማድረግ መሞከሩ የሚያስተዛዝብ እንደሆነም ገልጸዋል። ከብልጽግና ሰዎች ጋር በተጋባው እል ምክንያት እንዲህ አይነት ከተዛባ ነገር መስራት ትክክል ስላለመሆኑ ምንም ጥያቄ የለውም ያሉት አንቶ አንዷለም በመንግስት በኩል ባልተገደበ ሁኔታ ነገሩን ዝም ብሎ መተው ትክክል እንዳልሆነም አመልክተዋል። ከፉከራው ከዛቸው አልፎ ከመጋረጃ በስተጀርባ ትላልቅ ስራዎች መስራት እንደሚጠበቅበትም አስታውቀዋል። በእርግጥ ይህን ዘመን የሚመጥኑ ከሆነ ለኢትዮጵያ ትላልቅ ሰዎች እንሆናለን ብለው የሚያስቡ ከሆነም ቁጭ ብለው መነጋገር ይጠበቅባቸዋል። አባቶቻችንም በዚህ መንገድ ነው ያለፉት። ከብዙ ደም መፍሰስና ፍጥጫ መሃል አንዱ ሌላውን ይቅር ብሎ የኖሩበትም ዘመን አለን ያሉት ክብራትና ክብራን የቻናላችን ተከታታዮች ዜናዎቻችንን ከወደዳችኋቸው ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብነታችሁን አጠናክሩ።